جيهان لين نرجوك أمر الله سلامنا وين كبر لدي تايمون سامن تاتشو دي نبر كلو ملكاما دمس أتشو من السنة دي تايمون ባለፈው ካቆምንበት ትምህርታችንን እንቀጥላለን ታስታውሳላችሁ ስናየ ነበረው the spirit of power የሚለው ነው the spirit of power የሚለው ካየን በኋላ የኃይል መንፈስ የሚለው ካየን በኋላ ከዛ ተአያይዘን የስሙ ኃይልና የደሙ ኃይል የሚለው በሚቀጥለው ጊዜ እናያለን ብያችሁ ነው የተለያየ ነውና ዛሬ እግዚአብሔር በሰጠን ጊዜ ውስጥ የስሙ ኃይል የሚለው እናያለን ማለት ነው ኢየሱስ ጌታ ነው ዛሬ እንደነገርኳችሁ የስሙ ኃይል የሚለው ነው እናያየው በስሙ ኃይል ውስጥ ኦቶሪቲ ወይም ኃይል እግዚአብሔር የሰጠው የኃይል መንፈስ እንዴት አፕላይ እንደምናደርግ እንዴት በስራ ላይ እንደምናው ደግሞ እርዱኝ በቃ ለዚህ አርጉልኝ ከሚለው እጃችሁን ጫኑልኝ ጸልዩልኝ ከሚለው ስርዓት ወጥተን ለሌላው መፍትሄና መድኃኒት የምንሆነው ወይም እኛ ወደ ማድረግ ወደ መንቀሳቀስ ወደ መስራት የምንሄደው በስሙ ውስጥ ያለውን ስልጣን ወይም ኃይል ስናውቅ ነው ኢየሱስ ጌታ ነው ስለዚህ ዛሬ ሲሪየስሊ የምናየው የስሙ ስልጣን ወይም ኢየሱስ በተባለው ስም ውስጥ ምን አይነት ጉልበት አለ? ወይስ እንደማን
ስም አላወጡለትም ማርያምም ዮሴፍም አላወጡለትም ለኢየሱስ ስምን ያወጣ ከቀድሞ ዘመን ጀምሮ አላህ ሳይፈጠር አንተ ልጄ ነህ እኔ ዛሬ ወለድኩ ያለው ከዋክብት ሳይሰሩ ፀሐይ ሳይኖር ሰማይ ምድር ሳይኖር በኩር የሆነው ልጁ ኢየሱስ ብሎ ያወጣለት እግዚአብሔር ነው አሜን አሜን Yummy!
ወክለን ለፍጥረት እንታያለን እስቲ ወኪል ነን ይበሉ ወኪል ከሆናችሁ እንደዚህ ብሎ ነው የወከላችሁ እኔ ወደ አብ እሄዳለሁ እኔ ጀመርኩት ስራ እንዳይቋረጥ እኔ ካደረኩት ወር ከዛ የሚበልጥ ማድረግ እንድትችሉ ምን ይደረግ ያለች ብትመጣ
ቆመየ ሰጣታሉ ማለት ኢየሱስ ጌታ ነው። Mamãe.
ሚስት አግብቶ ልጅ አግብቶ ነበር ሙሴ እና ሙሴ አንድ ቦታ ቁጭ ብሎ ለእስራኤል ሕዝብ ይፈርዳል ጧት ይወጣና የተጣሉትን ሲያስታርቅ የተገዳደሉትን ማነው ጥፋተኛ ማነው ሲል አንድ ሲመጣ ሰደበችኝ ስትል ለምን ሰደብሻት ሲል በቃ እንደዚህ ሲዳይ ሙሉ ቀን ይሆናል ማለት ነው እና ተጎትቶ ነው ሙሴ በቃ ደክሞ ቤቱ የሚገባው ከዛ በኋላ መጣና እንደዚህ ያለ ሙሴ ለምን ብቻ አንተን ከራታታለህ ለህዝቡ ለአስር ሰው አስር አለቃ ሹምለት ለአምሳ ሰው አምሳ አለቃ ሹምለት ለመቶ ሰው መቶ አለቃ ሹምለት አንዱ የአንዱ አለቃ ይሁን የአስር አለቃው አምሳ አለቃው ይሁን የአምሳ አለቃው ደግሞ መቶ አለቃው ይሁን አሁን እንደዚህ እያለ ጀኔራል ኮሎኔል ምናምን እያለ ከፍ እያለ ይሄዳል የመጨረሻ ጥግ ስልጣን ያለው እንግዲህ ፕሬዚዳንት ሊሆን ይችላል አላውቅም በዛን ጊዜ ምን እንዳለ ግን የሆነ መንገድ የሆነ ጠንቆቶ አውቶሪቲው ጫፍ ላይ የሚደርሰው ማለት ነው Yeah.
ታዲያኛ ምንድነው ዘበኛ ራቁሽ እንዴ ይሉናል ማለት ነው ኢየሱስ ጌታ ነው ኖ እንደዛ ማለታችን አይደለም መጽሐፍ በፍጥረት ሁሉ ላይ ጌታ የበላይ ሁሉ የሚበረከክለት ማለት ነው ሁሉ የሚገዛለት ሁሉ እሺ የሚልለት ሰረንደር የሚያደርግለት እሺ ጌታ የሚለው ማለት ነው በሽታ በፊቱ ሊቆም አይችልም ጨለማ በፊቱ ሊቆም አይችልም ፍርሃት በፊቱ ሊቆም አይችልም አጋንንት ሌጊዮንስ ጭፍራ ምናምን በፊቱ ሊቆሙ አይችሉም እነሱማ ሲጀምር ወድቀዋል መጽሐፍ ሲናገር እነሆ አለ እሱ ራሱ ኢየሱስ ሰይጣን እንደ መብረቅ ከሰማይ ሲወድቅ አየውታል እስቲ ወድቋል በሉ ወድቋል ገና እኮ ሰውን እያሳቀቀ እያሳመመ እያስጨነቀ እያሳበደ ቋንቋ እየደመላለቀ ያለው እኮ የወደቀው እየዋሸ ድምፁ ከፍ አድርጎ እየተናገረ እንደሚያገሳ አንበሳ ይዞራል እንደሚለው ማለት ነው ድምፁን እያጉረመረመ አለው አለው ይላል እንጂ እሱ ወድቋል እስቲ አንዴ ወድቋል ወድቋል የለም ነገር ግን እንደሚያገሳ አንበሳ ይላል አቅሙ ያለው ምን ውስጥ ነው ድምፅ ውስጥ ነው ስለዚህ መጽሐፍ ሲናገር እሱ ሐሰተኛ የሐሰት አባት ነው ይላል አያችሁ መሳሪያው ምን ነው ማለት ነው ድምፁ ነው ያ ውሸት ነው የሚያወራው እኔ ይገርመኛል አንዳንድ ቪዲዮ ሳይ ሰዎች አጋንንት እያስወጡ ኢንተርቪው ያደርጉታል ሲጀመር እሱ ሐሰተኛ የሐሰት አባት ነው በእሱ ዘንድ እውነት የለም ከራሱ ሐሰትን ይናገራል እና ምን አይነት ቪዲዮ አይሆን አንድ ጊዜ እሱ ማለት ነው ይረጫል በመድኃኒዓለም ስም በገብርኤል ስም በምን ስም በማት ስሞች በተደበላለቁ ስሞች ቁጣ ይላል ማለት ነው Yeah.
በተገኘበት የተጻፈበት ፍርድ ነው ሊፈጸምበት የሚገባው እንጂ ኢንተርቪው ሊደረግ አይገባም። ስለዚህ 30 ደቂቃ ሙፈጅ አጋንንት ሲያስወጡ ኢንተርቪው አይደረግ because የሚናገረው ነገር ሐሰት ነው የሐሰት አባት ነው። ኢየሱስ ጌታ ነው። ስለተደረገው መልካም ስራ ይህ በምን እንደዳነ እንመረም እናንተ በሰቀላችሁት እግዚአብሔርን ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም ይህ ደና ሆኖ በፊታችሁ እንደቆመ ለእናንተ ለሁላችሁ ለእስራኤልም ሕዝብ የታወቀ ይሁን። እናንተ ግንበኞች የናቃችሁት የማዕዘን ራስ ሆነው ይህ ድንጋይ ነው። መዳንን በሌላ በማንም የለም። እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና። ከቁጥር 7 ጀምሮ አነባለሁ። እንደዚህ ይላል፣ በኢየሩሳሌም ተሰበሰቡ፣ እነርሱ በመካከል አቆሙ። በምን ኃይል ወይስ በማን ስም? በምን ኃይል ወይስ በማን ስም እናንተ ይህን ታደርጋላችሁ? አያችሁ፣ ማለት ነው። በምን ኃይል ወይስ በማን ስም እናንተ ይህንን ታደርጋላችሁ ብለው በጠየቋቸው ጊዜ፣ በዚያን ጊዜ ጴጥሮስ በመንፈስ ቅዱስ ተሞልቶ እንዲህ አላቸው፣ እናንተ የሕዝብ አለቆች፣ ሽማግሌዎች፣ እኛ ዛሬ ለድውዩ ሰው ስለተደረገው መልካም ስራ ይህ ምን እንደሆነ እንዴት እንደዳነ ብንመረምር እናንተ በሰቀላችሁት እግዚአብሔር ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ይህ ደና ሆኖ በፊታችሁ እንደቆመ ለእናንተ ለሁላችሁ ለእስራኤል ሕዝብ ሁሉ የታወቀ ይሁን። እናንተ ግንበኞች የናቃችሁ የማዕዘን ራስ የሆነው ይህ ድንጋይ ነው። መዳን በሌላ በማንም የለም። እንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ከፀሐይ
በታች ሌላ የለም። አሜን በሉ አሜን። ልክ እየሄዱ እንዳለ በሰለሞን መመላለሻ ደጅ ላይ እየለመነ ገንዘብ ደሃ ሆኖ ማለት ነው። ለዚህ ነው መጽሐፍ በኢሳያስ መጽሐፍ ላይ ምን ያለው? በቃ የእግዚአብሔር መንፈስ በኔ ላይ ነው፣ ለድሆች ወንጌልን ሰብክ ዘንድ፣ ለታሰሩት መፈታት፣ ለተጨነቁት መጽናናት፣ ለሐዘን ላለባቸው ማቃቸውን እንድቀድ፣ የተወደደችው የጌታ ዓመት እሰብክ ዘንድ እግዚአብሔር ቀብቶኛል ያለው ኢየሱስ ቅድም እንደነገርኳችሁ ስራውን እየሰራ ቆይቷል። አሁን የዲሳይፕልስ ጊዜ ነው፣ የመንፈስ ቅዱስ ሰዓት ነው። ሽባ ሰው ቁጭ ብሏል፣ ሳንቲም እየጠየቀ ማለት ነው። እርዱኝ፣ መስራት አልችልም፣ እኔ እንደዚህ ሆኜ ነው ምናምን ሲል ጴጥሮስ ትኩር ብሎ አየውና እንደዚህ አለው፣ ብርና ወርቅ የለንም። ምን የለንም? ብርና ወርቅ የለንም፣ ያለንን ግን እሰጥሃለሁ። እስቲ የኢየሱስም ሁል ጊዜ ከኔ ጋር አለ በሉ። የኢየሱስም ሁል ጊዜ ከኔ ጋር አለ። ምሳሌ ያሳያችኋል። መጽሐፍ ሲናገር በዕብራውያን መጽሐፍ ላይ የመጀመሪያውን
ከባቸው ልብሳቸውን አወላልቀው እስኪወጡ ድረስ ኃይለኛ ሆነባቸው። ስለዚህ እንኳን ያስወጡት መራራት ሆነ ማለት ነው። አድነኝ እያሉ እጅ መጣ እያሉ መዝለል ያዙ ማለት ነው። ምንድነው ሲባል እነሱ በስም ውስጥ ምን አላሉ? አልገቡም፣ አልተቀመጡም። የስሙ ኃይል እነሱን ራሱ ቦሰሳ ላደረጋቸው አልመረሳቸው። ስለዚህ ያ ኃይል ከነሱ ወጥቶ ጉልበት ሊሆናቸው አቻለ። እስቲ በእምነት በሉ ስሙን እጠቀማለሁ፣ ስሙን አደርግበታለሁ። የእስራኤል ልጆች ይላል በደረቅ እንደሚሻገር የኤርትራን ባህር ተሻገሩ። በምን እንደሚደረ እንደሚከፈል የግብፅ ሰዎች ግን ይላል ለመሻገር ሲሞክሩ እነዚህ በእምነት ተሻገሩ። እነዚህ ደግሞ ሙከራን ያዙ። እንዲህ ውሃ ማስጠሙቶ እንዲህ እያሉ ነው የገቡት። የሚገርመው ነገር ሁሉም መሀል እስከሚገቡ ድረስ እነዚህ በደረቅ ተሻገሩ። ምነው ገብቷቸው ጥቅልል ብለው ከገቡ በኋላ ነው እግዚአብሔር የፈረሱንና የፈረሰኛውን እግር ያሰረ። ከዛ በኋላ ቀይ ባህር ተደፋባቸው፣ ሁሉም ሞቱ፣ ሬሳቸው እስራኤል ነው። Ya
እንቆምና ስሙን እያወጀን እንጸልያለን። እስቲ ቆም የገባው ስሙ ኢየሱስ